አባይ ቲቪ ነው አባይ ቲቪ ነው ስጦታ ተበርክቶልናል እንግዳቸውን ይጋብዙልናል በጣም ቀላል ነው ሾው ማዝናኝ ነው የምንገኘው አባይ ቲቪ ነው ሃ ከአመት በኋላ የሰጠችኝን ጸጉር መልሼላታለሁ አድጎላት ነው ነው ቤት ለፍቅረኛ አበባ ሰጠች ለዘላለም ተለያይቻለሁ አመጣው ፍቅር ምርጥነው ምርጥነው እዚህ የሚገኘው የምናካሂደው ጨዋታ ዋሻው እንዴ ነው ዶክተር እየበረረ በወንጭፍ መትቼ አየር ላይ ማለት ነው ከፈለቱ ጋር ጣልቻለሁ ተሰጣ ዘባቹ እንደዚህ እንደዚህ ለምን እንደው ዝቅ ብሎ አንተ የጋሽ ርስቱ ልጅ እንኳን አየው ባባይ ቲቪ ላይ አለሁ ራሴ አሌክስ ምድረፎ ጋሪ ለተቀደጂ ነው ደሞ ፍርፍሩ እውነት አውርቻለሁ ለልኝም ደሞ ለዋሽ ነው ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው አባይ ቲቪ ነው አባይ ቲቪ ነው አባይ ቲቪ ነው አላችሁ ለኛ ዋ ሰርፕራይዝ ነው አንድ ስጦታ ነው እንግዲህ በጣ ያንዳችሁ ይሆናል ወይ ደግሞ እዚ ስቱዲዮአችሁ በጋራ እሺ ለፈቅራችን እሺ በጭብጫ ኦ ፈርሚናን እንዴነሽ ወይኒ እናነሽ አረ ፈርሚ የኔ ቆንጆ ፈርመናል ነው ፈርመናል የኔ እናት ፈርመናል እስቲ ጭንቅላትሽን ትንሽ ተመርተ ቢገባይ እሺ በራሷ ያዘጋጀችው ስጦታ ለዋሻውንዴ ፕሮግራም በሽልማት መልክ አምጥታለች ተቀበሏት ኦ እስቲ ነው ምን እንደሆነ ጠይቋት በስም አትችልም እኔ ላም ተው ከፈርመናል ዳንኤል እና ከ ላኤል ዳንኤል ወንድም ነው ስጦታ ተበርክቶልና ድረስ ነው ዋሻውንዴ ባባይ ቲቪ የታላቅ ስጦታ ተሰጥቶናል በጣም ነው እናመሰግናለን ክቡራትና ክቡራን ተመልካቾቻችን ዋሻውንዴ ተጀምሯል ዛሬም እንደተለመደው ሁለት እንግዶችን ይዘን መተናል መጀመሪያ እንግዶቻችንን እናስገባ እሺ መጀመሪያ ማን ያስገባ? ዛት ኤሪያ ፍልፍሉና አሌክስ እንግዳችሁን አስገባ። እሺ እንዴ? እናንተ ሞቅ አርጋችሁ ብቻ ተቀበሉ። ተቀበላለን። ጨብጨባውስ አይቆጥርብንም አይቻል አይደል? ምግብ ቤት በሚያርሰን እንደምናጨበጭብ እናውቃለን። ኦ! በጣም ቀላል ነው ሾው ማዝናኝ ነው የምንገኘው ባባይ ቲቪ ነው ሃ ሁሉም ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው ትሬ ትሌ ኮባሌ እባላለሁ
ከኝ ዋሻውን ዴላይ እኖራለሁኝ አፋይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ ማርቆስ ወራለህ ኮኝ ወራለሁ እንደምታውቁኝ ወራለሁ ጆኒ ያይጄ አፋይ ቲቪ እመጣለሁኝ ወራለሁ ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአፋይ ቲቪ ላይ አለሁ ራሴ አሌክስ መድረፎ ጋሪ ለተቀደጂ ነው ደሙ ኮንግራጅ ዮዚ ዋዜ ባለሙያ ይብራለምን ስለመጣችና መሰግናለሁ ለይ ተወዳጇ ዮዚ ዋዜ ባለሙያ ይብራለም እንኳን ደህና መጣሽ ይብራለም ደስ የሚያምር ስም ነው ይብራ ዓለም ዛሬ ደግሞ ይብራ ዋሽውንዴ ይብራለም ይብራለም ስለመጣሽ እጅግ አርገና መሰግናለሁ። እኔም በጣም አመሰግናለሁ። በደንብ እንጫወታለን። እሺ። አባሁን አመት የመብራት ኃይል መፈክር ነው። እንዴት ይብራለም? ይብራለም። በነገራችን ላይ ያሸ ዘፈን ነው። ያሸብር በላይን ዘፈን ነው። የተወዛ አባይ በሚል ሚለው ዘፈን ላይ ነበር። አባይ። በነገራችን ላይ ያሸብር በላይ ሰላም ብሏቸዋል። አሜሪካን አሸኔ በጣም የሚገርመኝ እዚህ ፕሮግራም ላይ ከቀረቡት መካከል ምርጥ ውሸት ያንበሳ ዋሹት መካከል አሼ አሼ ያለው አንበሳ አሼ በአሁን ሰዓት በአሜሪካን ሀገር ነው የሚገኘው። አሜሪካን ሀገር በተለያዩ ስቴቶች የተለያየ ሙዚቃ ስራዎችን እያቀረበ ይገኛል። አሼ በሰላም ተመለስ እንላለን። ባለበት ሰላምታችን ይድረስ አሸብር በላይ። እኔ ጋም ደውሎልኝ ነበር ባለፈው አንበሳው ምንድነው ያለው አሼ አሼ እንዴ ነው አሜሪካ ስራ ስለ ቀስ ብላ ያዋራኝ ባይደን አጠገቤ ነው አለኝ። ባይደን ባይደን ጥላሁንና ማርቆስ እንግዳችሁን ጋብዙ። አንዴ እንጋብዛለን። ሰላም ነው አዲስ አበባ? ሰላም ናችሁ? ቦሌ ካሳንቺስ 4 ኪሎ ካሳንደናችሁ 4 ኪሎ ቦሌ ካሳንቺሶች እንደናችሁ? ለቃለቃ ቦሌ ሰላም ናችሁ? ሰላም ናችሁ? ሰላም ፒስ ነው? ፒስ ነው። መገናኛላችሁ? አየር ጤና አየር ጤና። ኮልፌ አቃቂ ፓርኪንግ ሰላም ነው? እስቲ ሞቅ ያለ ጭብጨባ ሞቅ ያለ ጭብጨባ ሞቅ ያለ ጭብጨባ ሰላም እስቲ ሞቅ ያለ ጭብጨባ ጭብጨባ ያንሰና ፍርፍሩ እውነታው ሪቻሎ ናናናና ድምጻዊ መስፍኔን በጥንጨባ በጥንጨባ አይ የመስፍኔ ዘፈን በጣም ነው የምወደው።
ساملت ميزفنو اللي نونزا هم قوتشو انجم نمتن فراقيتش سوطا بابرتنو ارا لا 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 يقررنا لنا اسي قولا ارا لا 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 يقررنا لنا لا لا ارا لا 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 ያልተመጣበት አዲስ አበባ ክፍል ነው በጣም ደስ ይላል አፓረንት የሚወጡት እሱ ላይ ነው በመመታት ራስን ይችላል ራስን ይችላል መስፍኔ በጣም ስለመጣና መሰግናለሁ በጣም ቆንጆ ዘፈን ነው አዲስ አበባ አዲስ አበባ አዎ በተለይ የተለያዩ ስፖርታዊ ፕሮግራሞች ላይ ብዙ ጊዜ ይሰማል በጣም ይሰማል ፍልፍሉን በጣም ወደዋል እንደውም የኔ ነው የሚመስለኝ ፍሉ ዘፍን አይቻለ አቅም ለመጀመሪያ ጊዜ ነው እንደዚህ አው ስቴጅ ላይ አንዳንድ ፕሮግራሞች ላይ ይሄ ሙዚቃ ሲከፈት አብሮ ነው እንትን የሚለው አው ደሞ ዘፈን በጣም ደስ ነው ፍቅርን ነው የሚገልጸው ደስ ይላል ባለሱቅ ልሸውድ ስትል ዶቤ ማሪፍ ባለሱቁ አረና ባለሱቁ ነው የሚለው አው ያሳፈርሱቅ ሰሜን ተቆል ያው ከቺኮች ጋር ምናምን አብሬ ሲ በስም ያይጠሩኝ ይገባኛል ኮዱ ኳላ በዛብ ይሉኛል ብዙ ስለማለ ነው አዎ በዛብ አቤት አረ ና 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 መሰግናለን ተመልካቾቻችን በአባይ ቲቪ እንዲሁም በአባይ ቲቪ ዩቲዩብ ቻናል ፕሮግራማችንን እየተከታተላችሁ ላላችሁ ዋሻው እንደ ያው ተጀምሯል አጥሊ እንዴ እዛሬው እንግዶቻችን ተወዳጇ የውዝዋዜ ባለሙያ ይብራለምና ድምጻይ መስፍኔ ናቸው ሁለታችሁም ስለመጣችሁ እጅግ አርገና መሰግናለሁ እዚህ ስቱዲዮአችን የተገኛችሁ ከሎሬት የኪነጥበ ማሰልጠኛ ማዕከል የመጣችሁ የዘወትር እንግዶቻችን እጅግ አርገና መሰግናለሁ ፕሮግራማችን ተጀምሯል የውድድሩ ጽንሰ ሐሳብ ለሁለት በፍቅር የተከፋፈሉ ቡርኖች አንዳቸው ስለራሳቸው አንድ ታሪክ ያወራሉ ይሄ የሚያወሩት ታሪክ ሁነትም ሊሆን ይችላል ውሸትም ሊሆን ይችላል በተቃራኒ ወገን ያለ ቡድን መስቀለኛ ጥያቄ በሳቅ ያዋዛ ይጠይቃቸውና ሁነት ወይም ውሸትም ይሆነውን አጣርቶ ይመልሳል ካወቀው ነጥብ ያገኛል ካላወቀው ነጥቡ ታሪኩን ላወራው ቡድን ይሰጣል ማለት ነው ፕሮግራማችን ተጀምሯል ጥላሁን ልፈነ አቤት ታሪክ ንገራል ኦኬ ትርሲት ሙላት የምትባል የድሩ የትምህርት ቤት ጓደኛዬ ከ20 አመት በኋላ የሰጠችኝን ጸጉር መልሼላታለሁ ታራና ናና ናና ታራና ናና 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 ትርሲት ሙላት የምትባል የድሩ የትምህርት ቤት ጓደኛዬ መስፍን የናንተ ነው የናንተ ከ20 አመት በኋላ የሰጠችኝን ጸጉር ከተገናኘን በኋላ መልሼላታለሁ አድጎላት ነው ነው ቤት ነበር ኦኬ ገለጥ ልጄ ይሄ ፕሮግራም አፋልኩኝ ነው እንዴ ባለፈው ሳሚኝ አልተመታሽ እሱን ሂደቱ ነው አገና አልመጣችም ይሄኛው ግን የሆነውን እኮ ነው የነገርኩ የነበረ ቤት የሰጠች ተቀም የጸጉሩ ነው የጸጉር ጸጉር አለው እንዴ የራሷ ሌላ ጸጉር ምን አለ የራሷ መድኃኒት አርግብኝ ብላ ነው የሰጠች አይደለም ትምህርት ቤት አብረን ይያለን ሽቦ እንደዚህ ገብተን እንወጣ ነው በሽቦ ውስጥ እኔ የተቀደዳልኝ እዚች ጋር የተሰነጠቁ በሽቦ ውስጥ ስንወጣ የሷን ጸጉሯን ይዞ አስቀረው ጠቃለልኩትና እንደዚህ ልብሰደው ስላት ልብሰደው አለች ከ20 አመት በኋላ በአጋጣሚ ተገናኘንና መለስኩላት ይብራለ ቀለም አለው ጸጉሯ የድሮ ቀለም የለም እንደዚህ አሁን አለ እንደ ጸጉር በቃ ዘኖርማል ጸጉር ነው አልቀየረም ምን አላለም እንደተጠቀለለ እንትን ውስጥ አልበም ውስጥ ነበር ያስቀመጥኩት ካገኘዋት በኋላ በተከታተረም በሶስተኛው ቀን አግኝቼ መለስኩኝ ማለት ምን ነው ቆረጣጣው በስንተኛው ቀን ጸጉሩ ሽቦ አለ የፍርግር ሽቦ ታቃለ ያጥር ሽቦ ጉጥጉጥ ያለው በሱ ውስጥ ገብተስኒ ይሄን ጸጉሯን ያዘውና በጨስ ያንን እኔ ወስድኩና ጠቀለልኩት ነው ያስኩት ከዛ ተኛው ጊዜ መለስኩኝ በ20 አመቱ ለምን መለስኩላት አገኘዋታ በቃ እሷ ትዳር ይዛለች ምናምን ብላለች ሌላ ይወጣላ እኔም ደሞ ሌላ ይወጣና ለግ በማስታወሻነት ያስቀመጥኩትን ስሰጣት አልቀሳ ተቀበለች የታርገው የታርገው አላቀመው ብዛት አለው ጸጉሯ ብዛት አለው የተበጨቀው አራት ፍሬ ናቸው
አራቷን ፍሬ ነው የተቀለልኩ። አራት ፍሬ እንዴ? ረጃ ይሄንን የሚያክል አራት ፍሬ ጸጉር ተጠቅልለው ግን ተጠቅልለው ግን እንደዚህ ተጠቅልለው 20 አመት ምንም አላረከው ምንም አላረኩትም። አልበም ውስጥ እኮ ነው የተቀመጠው። ድሬዳሉና ምንም አልሆነ ወርዶ ለማንኛውም ጥላውን ልፈና አሁን ያወራው ወነትም ሊሆን ይችላል ውሸትም ሊሆን ይችላል። ተነጋገሩ። ውሸት ነው። አረቡ ትርፍ ነው። ይሄ ቀዳዳ ነው። ይሄ 20 አመት ብሎ ቀደም ደግሞ ቁጥልይ ይያምኑ ነበር። 20 አመት ጸጉር ይላል። 20 አመት ጸጉር አንተ ጸጉር አለልህ። 20 አመት አይደለም 20 አመት ከ8 ወር ገና 9 ወር ጋር ጨምረ ለምን አታስረግዞ? ለምን መሰለህ ሰኔ 30 ነው አካባቢ አካባቢ ነው ወሰድኩ። በቃ ጥሬ ቆይ በቃ ጥላውን ልፍነ ትርሲት የምትባል የድሮ ፍቅረኛ ትርሲት ሙላት አላጎደልናትም። ትርሲት ሙላት የተባለች የድሮ ፍቅረኛ እንዳጋጣሚ የድሮ ፍቅር እንደ ህንድ ፊልም ሽቦ ለሽቦ ነው ስለሆነ እንዳጋጣሚ ስትሄድ አራት ጸጉሯ ተነቅሎ ወደቀ። ያን ይዞ ልውሰደው አላት። ሽቦ ለሽቦ እኮ የምንሄደው ለመስ በረፍት ጠፍተን ብስኩት ለመግዛት በአጥርሱ በትርሲት ይዣለሁ። ስለዚህ ትርሲትን ጸጉሯን አስቀምጬላት ካገባች በኋላ ከሀያ ዓመት በኋላ ሰጥቻታለሁ ያለውን ፍልፍሉ ይብራለምና አሌክስ ውሸት ነው ብለዋል። ግን እናከብረዋለን፣ እንወዳለን። ሁላችንንም አፈርተሃል። በአራት ፀጉር ግን ተለያየ። ሰው አራት ፀጉር አውጥቶ አራት ሸጥዋሻል። 20 አመት የቆየው ጊዜ ግን በቃ 20 አመት የቆየው በረከት ነው የምትከራከረው። 20 አመት የቆየው የትርሲትን ፀጉር ፍልፍሉ ይብራለምና አሌክስ ውሸት ነው ብለዋል። ጥላውን ልፍነ ያወራው ነገር እውነት ነው ውሸት ነው ወይ? እውነት ነው እውነት ነው። ጥላሁን ልፈነ አብራራለን። ታሪከኛ እኮ ነው አታውቅም? አብራራለን። ከሀያ ዓመት በፊት ትርሲት ሙላት የምትባል በጣም መወዳት ልጅ አለች። የጓደኛ እህት ናት። እና ከትርሲት ጋር አብረን ሽቦ በሽቦ እየሾለክን ብስኩት እንገዛለን። በረፍት እየተደበቀ ያቺ ጓሮ በር የምንላት በዛ ስትወጣ እንደዚህ ሲለ የኔ እዚህ ጋር ተቀድጃለሁ። የእሷ ደግሞ ፀጉሯን ነቀለው እንትኑ ያቺን አራት ሽቦ እንደዚህ እንደጠቅልይ ሊያዛቱ ያልኩ በአጋጣሚ አልበም ውስጥ አስቀምጨው ነው ረስቼዋል። ከተወሰነ ጊዜ በኋላ አገኘሁትና ይህ ነገር የማን ተጽፏል? ደግሞ ተጽፏል። ብዙ ፀጉር ተሰበስባለ ማለት ነው። ትርሲት ሙላት የትርቴት ጓደኛ ይላል ተጽፏል። የምን ፀጉር ይላል? የፀጉር የራስ ትርሲት አይልም። የራስ ፀጉር አይልም፣ ፀጉር ነው። ከዛ በኋላ ተገናኘን በአጋጣሚ። የት መሰላቸው የተገናኘ? ወልቂ ከዛ በኋላ አገኘኋት። አዲስ አበባ እንደምትመጣ ነገረችኝ። አዲስ አበባ በሳምንት ስትመጣ ፀጉሩን ፈልጌ ሰጣት። ዋው! እሺ፣ እዚህ ቅርስ አስመላሽ ነው የማውቀው። ፀጉሩ መላሽ። ለማንኛውም አይ በጣም ይገርማል። ፀጉሩ ግን አለ። አሁን ለእሷ ጋር ነው። እኔ ጋር እሷ ጋር ነው። ትርሲት አንድ ቀን ይህን ፀጉር ዝግጅት ክፍላችን ይዘላት። ነገራችን ከሰጣት ስንት ጊዜ ሆነው? አሁን ፀጉሯን ከመለስክላት ሶስት ወር። አሁን በቅርብ ጊዜ አስተክላለሁ። ክቡራትና ክቡራን ተመልካቻችን ዛሬ ጥላውን የሚገርም ታሪክ ነው። የሚገርም ታሪክ ነው። ጥላ በጣም አሪፍ። የቅርስ ባላደራ ማህበር ይፈልግሃል። ለማንኛውም አመሰግናለሁ። እንትን አለ ማርቆስ፣ አሁን አክሱም ሐውልት በፊት የመጀመሪያው አንዱ ጠፍቶ ነበር አለ። እሱን ማርቆስ ነው የነገራችሁ። በዚህ በኩል ያለ ድንጋይ ይዘው ሲሄዱ አይቻለሁ ብሎ መጀመሪያ የጠቆመን እሱ። አንድ ለዜሮ አንድ ለዜሮ አንድ ለዜሮ ምንም ችግር የለም። ችግር አሌክስ፣ ታሪክ ንገረን። እሺ፣ ለፍቅረኛ አበባ ሰጠቼ ለዘላለሙ ተለያይቻለሁ። ዛሬ ደግሞ ምንድን ነው? ክብራትና ክብራት አመጣው። ፍቅር ድገመው ድገመው። ለዘላለም እስከ መጨረሻው ተለያየ። ጠይቁት። ለቅሶ ነበረባት። የሬት አበባ ነው። በተራ ጠይቁት። ሞተራት ፍታ ነው። የሬት አበባ ተጣች
የሬስ አበባውን ይሰጣል አይደል? እኔ ነጭ አበባ ነው ይሰጣል። ነጭ አበባ ነጭ ስለሆነ ሊሆን ነጭ የቀብሩ ነው አይሰጣል። አንዴ አንተ ስለምታስፈጽም ይሆናል። ጠይቀው እስኪ። ንድፉን ነው የንድፍ ለእንቁጣጣሽ የሚሰጠው ንድፉን ነው ሰይሩን ነው? አይራን ትክክለኛ ነጭ አበባ ፍላወር ሰጣዋት ተለያየ ነው አበባውን ጥላ። ኦኬ አበባው እጀታው ላይ ሾክ ነበረው? አይስ እሱ ነው የሚያውቀው እንጂ አንተ በነገር ካልወጋት ወንድ አብሯት ነበር አልነበር? ብቻ እንዲህ ፍቅረኛ እያልኩ ወንድ ነው እንዲያፈቅሩ። እሺ አሌክ አይደለም አበባውን በሱ ፊት ለምን ሰጠኝ ብላ ልታጣላኝ ነው ብላ ፍቅረኛው ነች። ኦኬ አበባውን ገዝተህ ነው ወይስ ከአጥር ላይ ነው? ኧረ ገዝቼ ነው። ገዝተህ አበባ ሰጥቶ እንዲህ ትጣላለህ? እኔ ባንተ ስራ መጣበ በኔ በጣም ባንተ ራስ አሁን ምን ላይ እኔ ነው እኔ ምን ሰው ነው ያስለመደ መጨረሻ ላይ ምን ብላ ተለየች? አንዴ ወርውራብኝ ነው አሁን መከተለ ፊት ላይ ምን ያህል ጊዜ ሆነ ከተ እንደዚህ ካለች? ኦ ይሄ 9 አመት ተቀበለች ግን አይ ወርውራችሁ በኔ ቤትማ ፊልም ላይ ማይ ሰርፕራይዝ ማረግ አበባው ስትሰጣጡ ምልልስ አድርጋቸዋል ስጅጅ አረ ምንም አሁን ተቀር ፊቴ ላይ ነው የበተነችው ላይ አይደች ወቀተላይ ከሌላ ዘይት ታራይ ካውዲን ይችላል። እና መሰግናለሁ እውነት ነው አመሰግናለሁ። አይ ምንም መካከለ አሌክስ ለፍቅረኛ አበባ ሰጥቻት ለዘላለም ተለያይተናል ያለውን እውነት ነው ውሸት ነው ተነጋገሩ። ጮክ ብላችሁ ጮክ ብላችሁ ማርክ እውነት እንዴት ጥሩ ነው አሌክስ አሁን ማልበረጀም እንግዲህ ከስተውስን 9 አመት በፊት ደግሞ ቀቃያሉ ከሌላ ሴት ጋር አይታ አበባው ሰጠኝ ወርውራ ልትጣለው ትችላለች። እኔም እንደዛ ይመስለኛል። ከሌላ ሴት ጋር ካላየችው በስተቀር አበባ አስደንግጦ አያውቅም ማንንም። እኔ አበባ በመስጠት አንደኛ ምን ከሌላ ሴት ጋር እና አንድ ሴት ብቻውን ነው አይባልም። እኔ እውነት ነው ባይነኝ። እኔ እውነት ነው። እኔ ግን ውሸት ነው የሚመስለው። እውነት አዎ። ለምን ለምን መሰለኝ ምክንያት እኮ አለ ነው እኛ ስንል ሌላ ሰው ከጎኑ ካለ ወይ ከዚህ በፊት አስቀይማት ሆነ ባባው ሊደልለኝ ነው ብላ አስተውራ እንደዚህ በቃ ከናንተ ወይ ወይ ሲሰጣት ደግሞ ካጠገቡ ሴት አነበረች ወይ ወንድ ወይ ሴት ከሱ ጋር ከራሱ ጋር። እኔ ግን የሞተር አጥፍታ አበባ ጉንጉን ያስቀመጠላት ሴት ልትሆን ትችላለች ብዬ። ስለዚህ ጥላው ምን አለ ወረወረች ተነስተህ አይ አትወረውሮማ ማርቆስ ማብላጫት እሺ እሺ። ተመልካቾቻችን ለፍቅረኛዬ አበባ ሰጥቻት ለዘላለም ተለያይተናል ብሎ ያወራውን አሌክስ በጣም እጅግ በአበባ ጉዳይ በነገራችን ላይ ጥላውን እልፍን አይታማም። እዚህ አባይ የምንቀረጽበት ስቱዲዮ ሁል ጊዜ ጠዋት ለቀረጻ ሲመጣ አበባ ይዞ ነው የሚመጣው። አበባ ሻጫ ደግሞ የሚገርም እሱን ተማምና እቁብ ገባች። አበባ ሻጫ ምታደርጋለች በጣም ስለሚገርም ሰው አስቀምጣለች እሱ ከሚሰጣቸው ላይ እየተቀበለች በግማሽ ለማንኛውም የአሌክስ አበባ እንዴት ደረሰ? የአሌክስ አበባ እውነት ነው ብላችኋል። እውነት ነው። ጥላውን እውነት ነው ብላችኋል። መስፍን እውነት ነው። እውነት ነው። ማርቆስ እውነት ነው ብላችኋል። እሺ አሌክሶ ለፍቅረኛ አበባ ሰጥቻት ለዘላለም ተለያይተናል ያለውን ጥላውን እልፍነህ መስፍኔና ማርቆስ እውነት ነው ብለዋል። አሁን አሌክስ ያወራው ነገር እውነት ነው ውሸት ነው? ውሸት ነው። ውሸት ነው። እይ ሃውዲ ዲራካ እሰይ ያንተ ጸጉር መጥቶ የኛ አበባ ምን ላድርጋችሁ? ያው ይቅርታሽ ለምን መሰለኝ አሌክስ አበባ ሰጥቶ ፍቅረኛ እንደዚህ ይዋሻል ብዬ አላስብ። በነገራችን ላይ ጠሬ በህይወት ዘመኔ አበባ ሰጥቼ አላቅም። በጣም የማልወደው ነገር አበባ መስጠት። ያው በዚህ አጋጣሚ እኔ ጥላውን እርፈነ ሞድለት ባህሪው ቅድምም ብየዋለሁ አበባ በስጦታ መልክ ማበረከት በጣም ተወዳለ። የሚቀበለው ደስ ስለሚለው እኮ አይ ሰጥቶ የሚቀበል ግን ለምንድን ነው? መቼ ነው ይሄ ሆሚ የጀመረ? ይሄ ልምድ የጀመረ እግዚአብሔር ይስጣት አንድ ጓደኛዬ ናት ያስለመደች እና አበባ እያመጣች ትሰጠኛለች። ደስ የሚል ስሜት ተሰማኝ። ከዛ በኋላ እኔ ለእሷ መልስ ለመመለስ አበባ መግዛት ጀመርኩ ከስድስት ከሰባት ዓመት በፊት። ከዛን ጊዜ ወዲህ አበባ ስሰጣት ያላትን ስሜት አየሁትና ለሌሎች ሰዎችም ይህንን ነገር ሳደርግ ስሜታቸው በጣም ደስ ስለሚል ከዛ በኋላ ያ አበባና እኔ ቁርኝታችን አበባ የምትባለውን አይደለም አበባ አበባዬ ሆይ አበባዬ ሆይ በሳምንት አንድ ቀን ኧረ ሁለት ቀን ማክሰኞና ሐሙስ በሳምንት ሁለት ቀን
እና ጥሩ ነገር ነው በጣም ደስ ይላል ለሰው ልጅ አበባ ስጦታ ስትሰጣው በጣም ያስደስታልና ጥሩ ነገር ነው ለማለት ነው ጥሩ ተመርካቾቻችን አንድ ኩሎ ነዋል በማስከተል በታምንም ባታምንም ወደሚለው ፕሮግራማችን ነው እናልፈው በመጀመሪያ መንጋብዘው የፍልፍሉ የኢብራሂምንና ያአሌክሶን እንግዳ ይሆናል አሁን የምትመጣው አንግዳ ከሶስቱ መካከል ከአንዱ ጋር ነው ትክክለኛ ግንኙነት ያላት እናንተ መስቀለኛ ጥያቄ ጠይቃችሁ ከማን ጋር ትክክለኛ ግንኙነት እንዳላት ተለያያላችሁ ማለት ነው በቅድሚያ መንጋብዛት የፍልፍሉ የኢብራሂምንና ያአሌክሶን እንግዳ አክሌሲያ አማረን ነው አክሌሲያ አማረን ወደ መድረክ ፍልፍሉ አክሌሲያ ላንተ ምንድናት ማናጀር እሺ ይብራለም አክሌሲያ ላንቺ ምንድናት ዌተር ሆና ነው ማቃት እሺ አሌክስ አክሌሲያ ላንተ ምንድናት ሂልተን ሪዘርቬሽን ላይ ነው ማቃት ሂልተን እንግሊዝኛ ነው ሪዘርቬሽን ላይ ነው እሺ አክሌሲያን ፍልፍሉ ማናጀር ናት ብሏል ይብራለም ደግሞ ዌተር ሆና ነው ማቃት ብላለች አሌክስ ደግሞ ሂልተን ሪዘርቬሽን ብሏል ጠይቁ መጀመሪያ ፍልፍሉ ጠይቁ መስከረኛ ጠይቋቸው ፍልፍሉን ጠይቁት ማናጀር ብሏል ማኔጀር ስንት አመት ይሆናታል ማኔጀር ከሆነች ካዛብላንካ የሚባል ድርጅት ያንተ ማኔጀር እኮ መሰለኝ ማኔጀር ናት ነው ያልከው አይደል በግራው ማናጀር ናት ማናጀር የምን ካዛብላንካ ድርጅት ነው የመንግስት ድርጅት በምን አወቀህ እዛ ምን ልትሰራ ይሄ አይ ታውቂያታ ነው አንተ ታውቂ ስለሆነ ተዋወቀች አይ እኔ ተዋወቅኳት አንተ ነህ ተዋወቅ ካዛብላንካ የት ነው ኢትዮጵያ ውስጥ ወይስ ካዛብላንካ የት ነው ድርጅት ነው እኮ የት ድርጅት የት አካባቢ ነው ድርጅት ኢትዮጵያ ድርጅት የት ነው የኢትዮጵያ አይደል ካዛብላንካ የሚባል ካዛብላንካ የሚባል የኢትዮጵያ ድርጅት የኢትዮጵያ ካሳንቺስ ነው መታቃት አረ ተው ሌላ ነገር አታውቅ ካዛብላንካ እንደዛ ነው ካዛብላንካ ማናጀር ነች ቦታው ሁሉ ጋ ነው የሚል ካዛብላንካ የሚባል ወደዚህ ወደ እንትን ወደ ቺቺኒያ ካዛብላንካ የሚባል ድርጅት ቺቺኒያ ወደ ኢብራሂም ግቡ ኢብራሂም ዌተር ሆና ነው ማቃት ብላለች ኢብራሂም የት ነው ዌተር ዱባይ ዱባይ ኦ ምን ሆቴል ፓል ዱባይ ፓል አንቺ ትሰሪበት የነበረው ማለት አሌክሶ አቤት ሰላም ነህ ጠፋ ሪላክሴሽን ያልከው ቅድም ሂልተን ሪላክሴሽን ያልከው ቶ ያውኑ ሁለቱንም ብላችሁ አትሽሉትም ሪሴፕሽን ላይ ነው ማቃት ነው ሪሴፕሽን ላይ ነው መታቃት ሂልተን ቦታ ያቃል አረ ያቃል ጠይቁ እንወስን አይ እንወስን በቃችሁ እኔ ወሰንኩ ጥያቄ ጨረሳችሁ አይደል ኢብራሂም ጋር ስንት አመት ይሆናችኋል ከተዋወቃችሁ 5 አመት በፊት አሁን መቼ ነው የመጣችሁ አሁን በቅርብ ነው የመጣችሁ መላኪ ሊሊል ነው መቼ ነው የምኖረው ሊል ሪላክሴሽንን እንዴት አያችኋት የሄልተኗል ሪላክሴሽኑ አልተዋጠ ዝም ብላ ነስ ይብራል አንተስ እኔም ይብራል የበረከት ልል ነበረ በረከት ማናጀር የት ነው ስትለው ራሱ ቺቺን ያለ ይብራልም ዱባይ ፓም ትሰራ ነበር በሙያዋ ማለት እሷ ማብራት ተሰራ ነው ምናልባት እዛ ከዊተሮች ጋር ሁላችንም ስንል ትውቋልን እኮ ኢትዮጵያ ስለሆነ እና አሌክስ ጋር ማልተቀበልኩትም በፍልፍሉም ደግሞ ተምራሽ ከዘደለም ያሌክስ ደግሞ ገና ሲናገር መጀመሪያ ላይ ስለተሳሳተ እኔ ይብራል ምናልባት እስቲ አልተም አይ ልክ ናችሁ እኔ እንበላ ይብራል ትንሽ እንኳን ይመስላል ይብራል ይብራል ደጥቷም ትንሽ ይብራል አክሌሲያ ትክክለኛ ግንኙነት ያላት ከኢብራሂም ጋር ነው ብላችኋል አኛው አው አክሌሲያ እንደምን አለሽ ዘበሚስከንሽ ዳኔ ወይኔ ከሶስቱ መካከል ትክክለኛ ግንኙነት ያለሽ ከማን ጋር ነው ከፍልፍሉ ጋር ከፍልፍሉ ጋር ነው ፍልፍሉ አውቃለሁ ግን በነገራችን ላይ የካዛብላንካ የሚባለው ካምፓኒ ማናጀር ናት ካዛብላንካ የሚባለው ካምፓኒ ደግሞ ተወዳጁ ኮሜዲያን በረከት በቀለ ፍልፍሉ ብራንድ አምባሳደር ሆኖ ተሹሟል ብራንድ አምባሳደር እንኳን ደስ ያለ በሉት አንድ ጊዜ ፍልፍሉ እንኳን ደስ ያለ
ፍልፍሉ ብራንድ ሆኖ የተሾመበት ስለ ካዛብላንካ ማናጀሯ አጭር መልእክት ትነግረናለች። ከዛ በፊት ግን አክሌሲያ ማለት ምን ማለት ነው? የግሪክ ቃል ሲሆን የተቀደሰ እንደማለት ነው። አንቺ ነሽ የተቀደሰ? አዎ። ትሙ አንተ ጋር ከተረገመ ጋውላ። እሺ። ስለዚህ አክሌሲያ ስለ ድርጅቱና ስለ ብራንድ አምባሳደራችሁ ስለ ፍልፍሉ አንድ ነገር አለ። እሺ፣ አመሰግናለሁ። ካዛብላንካ ትሬዲንግ ፒኤልሲ በ2023 የተመሰረተ ድርጅት ነው። በስሩ ካዛሮድ የሚለን አፕሊኬሽን ይዘን የመጣ ነው። ይሄ አገልግሎት የሚሰጠው ማንኛውንም አይነት መንገድ ላይ የሚያስቸግረንን የመኪና ችግሮችን የምንፈታ ድርጅት ነን። ይሄንን ችግርም ደግሞ የምንፈታው ባስቀመጥነው አፕሊኬሽን እና ባጭር የስልክ መስመር ቁጥር አለ 8182 እሱ ላይ በመደወል ስለዚህ ካዛሮድ ተመዝገቡ፣ ካዛሮድ ተጠቀሙ። ክቡር አምባሳደር፣ ክቡር አምባሳደር እንድትካለ ክቡር አምባሳደር እኔን እንኳን እንደዚህ ያለ አስረዳሽኝ ማመሰግናለሁ። አይቼሽን የገባሁት እሺ። አክሊሲያን እጅጋን ገና መሰግናለሁ። በጭብጨባ ሸኛለሁ። በረከት ልሸኛት አይታው ደሞ 81 ነው ተናግር ያለው ባህሪያቸው ደውልና አስመልሰው ደውልና ደሞ ያ አሁን ደሞ ሰማል አንዱ ምናለኝ እንደዚህ እኮ አምባሳደር ሆንኩ ምናምን ሰክ አሁን ገና ፍልፍሉ ዘየዳል ካዛሮ ደመግባቱ ለምን አይ ትንሽ ሞቅ ብሎ ሲወድቅ ደውሎ አንጻታችሁ ሰዱኝ። እድሜ ለካዛብላንካ አምባሳደር ፍልፍሉ ሁለት ለአንድ እየመሩ ነው። ሁለት ለአንድ በማስከተል ወደ ዋሻው እንደናልፋለን። ምን ነው ወረክ ምን ነው መስፍን እንደነ አሎ ሁሉ ሰላም ክብሩ ይስፋ። ስራ አሪፍ ነው? አስተማማኝ ነው። አሁን ሌላ ምን አዲስ ነገር እየሰራ ነው? እስኪ አሁን በቅርብ ለቀታል ያልኩት አሪፍ ትግርኛ ዘፈን አዘጋጅቻለሁ። አላሚዳ ከይዳ መተል ዘፈን አለች። ምን ምን አላሚዳ ከይዳ ምን ማለት ነው? አላምዳኝ ሄደች ማለት ነው። አላሚዳ እሱን ዘፈን እያዘጋጀው ነው። ከእግዚአብሔር ጋር ለቀታለሁ የሚል ግምታ ትንሽ ትልልናለ። ትንሽ አዲስ ናት። አዲስ ናት ግን ይመስላል። ትንሽ እስቲ ከጫፈ ቀንጨባ አድርጋትና ቀንጨባ አድርጋ አላሚዳ ከይዳ አላሚዳ ለትዝታ ናፍቆት ያሳብተታ አላሚዳ ከይዳ አላሚዳ ለትዝታ ናፍቆት ያሳብተታ አላሚዳ አረኔ አረኔ አላሚዳ አረኔ አረኔ አላሚዳ እቺን ተመስላለሽ። በነገራችን ላይ መስፍኔ የቂርቆስ ልጅ ነው። መስፍን የተወለደበት አካባቢ ነው እኔም የተወለድኩት እና የአራዳ ልጅ ነው እና በጣም ማታ በጣም ነው የሚችለው። በጣም ከልጅነት ጀምሮ ነው የማውቀውና አሪፍ ድምጽ አይነች። እሺ መስፍን ይሄ አይ ማርኬ እንትን ስለ ማርኬ ተወልደ ነው እንዴ? አይ ብዙ ጊዜ የእንጨት ስራ ስለሚያበዛ ከእንጨት ላይ ነው እኔ ተገኝቶ ይመስለኝ ነበር። አይ መስፍን ቻለው እንግዲህ ቻለው ቻለው። ስለዚህ መልካም ስራ ቆንጆ ስራ ነው ራሱ አዝማቹን አይደለ ጥልዬ እሺ መስፍንዬ ማርቆስ ራስን ጠብቅ። እሺ መስፍንዬ ስለዚህ ቆንጆ ስራ ነው አሁን ራሱ አንትሉ ራሱ ስትልልን አሪፍ ነው ቶሎ ልቀቀው። እሺ ወደ ውድድሩ እንመለስ። ታሪክ ንገረን። ሄሊኮፕተር እየበረረ በወንጭፍ መትቼ አየር ላይ ማለት ነው ከፓይለቱ ጋር ጣልቻለሁ። ከፓይለቱ? አዎ ከአብራሪው ጋር ጣልቻለሁ። አላሚዳ ነው አሁን ዝፍ አላሚዳ ነው ዝፍ። ወይኔ ውሎ ሰው ይቀይረዋል። እኔ መስፍኔ ጥሩ ሰው ነበር። ኧረ እኔ በጣም ጓደኛዬ እኮ ነው። አዲስ አበባ የሚለው ነው አይ መስፍን ቢለው ጥሩ። እሺ መስፍኔ የት ነው ሰፈር? ለጋር ምድር ባቡር ጣቢያ ውስጥ እንጫወታለን። እዛ ነው ሄሊኮፕተር በወንጭፍ በወንጭፍ ፎሪሳ ነው ወንጭፍ በወንጭፍ ፎሪሳ ነው መታው። ሄሊኮፕተር መታት ከታች መታወት ማለት ነው። እሺ ከዛ እንደውም ጭራሽ ከፓይቱ ገጣለሁ ወደታቻይ ትጣለ ተሰላደባችሁ እንደዚህ እንደዚህ ለምን እንደውም ዝቅ ብሎ አንተ የጋሽ ርስቱ ልጅ እንኳን አየው
እሱ ነው መስፈኔ ወይኔ አይዞ ማርቆስ ሾፍ ሱለት እኔ ናጥኛለሁ ታይቁ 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 ምን እንጠይቀው ደምስተውናው ሶፌሩ ለጋርስቱ ልጅ እንገናኝ ይመጣ ካላ የት ግቢ ነው አልከኝ ለጋር ለጋር ምድር ባውር ስንት አመት ምድር ላይ የዛኔ ፋሚል ከ ከአስር ዓመት አስር አስራ ሁለት ዓመት ይሆናል። የዛኔ ኪነትን ሰራ ስራ ነበረ። የዛሬ አስራ ሁለት ዓመት ለጋር ግቢ ምድር ባቡር ጣቢያ ዳር ከመፍረሱ ቤት የኛ ስፈር ደግሞ ጨርቆስና ለጋር ምድር እንትኑ አጠገብ ላጠገብ ነው። ችግር የለም ተወሱ ድልድዩ አለ ቻርል ሄሊኮፕተሩን ጨርስ ተወሱ ሄሊኮፕተር የዛሬ አስራ ሁለት ዓመት ኢትዮጵያ ውስጥ አንተ በወንጭፍ በወንጭፍ የዛኔ ባቡር እኛ ስፈር ይመጣ ነበር ከድሬዳዋ ምናምን ኦተራይና ዴደ የሚባሉ ባቡሮች ነበሩ። አረናቃቸዋለሁ ተራይሉን ፋልቶን እና ያሉ ባቡሮች ነበሩ። እኛ ደግሞ እዛ ቮካል እንሰራ ነበር። እኔ ዚጊ ዛጋ ምናምን መለኛው ይባላል። ጠርሱን ያቀበለ ዚጊ ሸፍትራል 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 ምንድነው? በስለናንተ ትኬት ቆራጭ ማለት ሸፍትራል ባቡር ትኬት ቆራጭ ትኬት ቆራጭ ጠይቁ ትኬት ቆራጭ ኦኬ። እዛ ሊያርፍ መጥቶ ነው እንዴ? እኔ በቃ መጥቶ ማለት የዛኔ አትመጣው ማለት እኔ መጥቷል አልኩትኝ። ተወራርዳችሁ? ተወራርደን ነው ከማጋ እዛ አሉ ግሩፕ ጓደኞቻችን አዛ ከመጣው በኋላ ዝቅ ብሎ አንተ የጋሽሩስቱን ደሞ አኔ እቤት ነግርላለሁ አብራሪ የኛ ስፈርሰው ያልመሰለኝ ነበር። ዝቅ አለና አንተ የጋሽሩስቱን እንኳን አዩ ማታ ንገራኛ ሲና ማመሰል ብራም ወሰን የጋሽሩስቱ ልጅ ሞት ያረጋችሁ የጋሽሩስቱ ልጅ መስፍኔ ምንድነው ያለው? ለዝቁ በወንጭፍ ለጋር ሄሊኮፕተር መትቼ ከፓይለቱ ጋር ጣልቻለሁ ብላ። እውነት ነው ውሸት ነው? አረ ምን ነው መስፍኔ መስፍን ስልክን አሁን ማን ብዬሽ ሰይ ፍላይት ቡር ነው የምልህ። አዎ ለክን ነው። አዎ ረዶስ ከብረይ የብራለም ይይ አይዞሽ እኔ እንደዚህ መሆኑን ባውቅ አልጠራሽም ነበር። እሱንም አልጠራውም ነበር። እንግብሶበታል ምቅ ምን አንሱልን ንግግራ በሉ ካፋችሁ ይጣ። አረ እኛ ነው እኛ ነው ወጣ። ህዝብ ይፍረደን ህዝብ ይፍረደን ህዝብ ይፍረደን ማለት ነው። አልኩሽ አረ ሄሊኮፕተር ወንጭፍ እንዴ ማለት እንደዚህ አብራም ጮክበ ውሸት ውሸት። ክብራትና ክብራን ተበልካቾቻችን ያቶርስቱ ልጅ በወንጭፍ አረ ጥሌ ተነስ ሄሊኮፕተር መጥቶ ከሹፌሩ ጋር ወይ ከፓይለቱ ጋር ተጣላውን ፍልፍሉ ይብራለምና አሌክስ ውሸት ነው ብለዋል። አዎ መስፍን ያወራው ነገር እውነት ነው ውሸት ነው? ጉር ነው ዛ እንደው አጋሽ ረሱ ጋሽ ነው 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 መስፍን አረ ቶም ክሩዝን ማላጃም ጠፋ አጥተን ሰውጣው ዳጂ አብራራልን እነቱን አብራራልን። እንዴት መሰለ እኛ አዛ ቮካል መሰረበ ረጅም ግቢ ነው። ከመሻለኪያ እስከ ጀርመን ግቢ ድረስ ሰፊ ነው። በጣም ሰፊ ነው። አሁን አውሮፕላን ለማረፍ እንትን ሄሊኮፕተር ለማረፍ የትም ቦታ ይችላል ይችላል። አዎ ሄሊኮፕተር ይችላል ሄሊኮፕተር ማረፍ ይችላል። አሁን አዛ በብዛተኛ አዛ ስናድግ ምንድነው ከዘበኞች ጋር ያስቸገረው እንትን ያለው ማለት ነው። እዛ ቮካል ስለምንሰራ ምናምን ሄሊኮፕተር እዛች ጋር የምታርፍበት ቦታ አለ። ወደ ጀርማን ግቢ የምትሄድበት ቦታ ጋር ማለት ነው። ከዛ እሷ ዝቅ እያለች ነው ዝቅ እያለች እያለች ስትመጣ እኛ እንወራረዳለን ማለት ነው። ከዛ በኋላ ስንት ነን ግፋቢ ለዛ አስፈርጆች የምድር ባቡር በጣም ፌመሶች አሉ ኳስ ተጫዋቾች። እዛ ግቢ እንደም እንዳንገባ ይከለክሉን ነበረ። ከዛ ተወራረድን ያሸነፍኳቸው። አሁን ሰው ስትነግረው ይሄን ውሸት ነው የሚመስለው። ዝቅ ያለሽ ነበር ያቁኛል አውቀው ያቁኛል። የዛው የሰፈረ የሰፈራችን ሰው ይስ የሲቪል ሄሊኮፕተር ነበር የጦራይ የጦራይች አይደለም የሲቪል አሉ አይደለ ትንሾች። አሁን ለምሳሌ ሜክሲኮ የፖሊስ እንትን ላይ ሄሊኮፕተር ያርፋል አይደለ። አሁን ሰው የሚመስለው አውሮፕላን ስለው መንደርደሪያ ያለው አውሮፕላን ለመንደር ለመቆም እቺኛ ጋር የተሽከረከረች የቆመች ዝቅ ያለች ነው። ከዛ ግን ያው የጋሽሩስ ልጅ ስላለኝ ብቻ እንትንሽ ቀር ያለኝ ከዛ ሳልነገረብህም አልተናገረም አልተናገረም። እሺ እናመሰግናለን።
ተመልካቾቻችን ምን ታመጡ ዛሬ? አሞራ በሰማይ ሳይሻረ አሞራ በሰማይ ሳይ ሁለት ጋሽር እስቲ ነሽ ያለ አሞራ በሰማይ ሳይ ሁለት ኩሎ ነዋል ሁለት ኩሎ ነዋል እኔ ተጸጸቻለሁ። ምን አይ አይ ለፍልኝ እንዴ? ይሄ እውነት ኮና ይለፍልኝ ደሞ ይሄን ደፊልማሽ ማጠጣለው እንዴ? አይለፍልኝ አይለፍልኝ ግን ለጋሽ ሮስቱ እኔ አከናከረ እናገራለሁ ለጋሽ ሮስቱ። እሺ ብራለም እንዴ ነሽ? እግዚአብሔር ይመስገን። ሁሉ ሰላም ሰላም ነው። እግዚአብሔር ስራ እንዴት ነው? ጥሩ ነው በጣም በእውነቱ። ሀገራችን ውስጥ ለምሳሌ የውዝዋዜ ተብሎ ግሩፕ ነው የሚጠራው ብዙ ጊዜ። በግለሰብ ደረጃ ስማቸው ከሚታወቁ ምርጥ ያገራችን ተወዛዋዦች መካከል አንዷ ይብራለም ናት። ይብራለምን ማውቀው። ስራ እንደምን ይብራለም? ጥሩ ነው እግዚአብሔር። አሁን እየሰራሽ ነው? አሁን ሀገር ፍቅር ባህል ውዝዋዜ ነው የምሰራው። የባህል ውዝዋዜ ሀገር ፍቅር? ሌላስ? ውጪ ምናምን ቆይተሽ ዱባይ ነበርሽ አይደል? አዎ ዱባይ ነበር። ስራ ሁሉ አሪፍ ቆንጆ ነው እግዚአብሔር ይመስገን። ታሪክ ንገሪኝ እስቲ። አደራሽ አሮን ብላለኝ ደግ ዱባይ ኤርፖርት ውስጥ ጠፍቻ ቃለሁ። እንደገና ማለት ዱባይ ኤርፖርት ውስጥ ጠፍቻ ቃለሁ? ዱባይ ኤርፖርት ውስጥ ጠፍቻ ቃለሁ ብላለች። ኦኬ። ከዚህ ከሄድሽ በኋላ ኤርፖርት እዛ ዱባይ እንደገባሽ ማለት ነው? ከማን የጠፋሽ? ከራሱ ይዞ ካሳዳጆ ከማን የጠፋሽ? ጠፍቻ ቃለሁ እኮ ከማን ጠፋሽ? ከራሱ ከግሩፕ ከተወዛዋዦቹ ግሩፕ ነው። ከግሩፑ ጠፋሽ? መጥፋት ፈልገሽ? ዱባይ ኤርፖርት በጣም ሰፊ ነው። ልክ ነሽ። 7 ተርሚናሎች አሉ። በጣም ሰፊ ነው። ሄዷል ቀኑ ሙሉ። ግን ምን ልትሰሪ ሄዱ? ከግሩፕ ተለየሽ ምን ልትሰሪ? በቃ ዞር ዞር ስል ጠፋ። አታውቂውም ሀገሩን ይመስለኛል አይደል? የመጀመሪያሽ ካልሆነ በስተቀር 2-3 ከተመላለሽ ተርሚናል ጠይቀሽ መውጣት ትችያለሽ። ምን ልታረጊ ነበር ሄድሽ? ሾፒንግ ነው? ለስራ ሌላ መጀመሪያ በራራሽ ነበር አይደለም? እዛ አይደለም እኮ ማወራሽ። ከግሩፕ ተለይተሽ የጠፋሽው ምን ልታረጊ እንዴ? እኔ ምንሽ ዞር ዞር ስል ጠፋሽ ነው? ወደ ሆነ ቦታ ሄድሽ? ዞር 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 ያልኩኝ ጠፋው ከግሩፕ። ዞር ዞር ትላለ? ኤርፖርት ውስጥ ብዙ ነገሮች አሉ። ዞር ዞር ብሎ ዝም ዞር ዞር ትላለ አንዱ ባ እንዴ? ያንተ ሄሊኮፕተር ዞሯል። ጓደኞች ፈልገውሽ ነበር እ ጓደኞች ሲፈልጉሽ ነው ያጣሽው? ያጣሽ? አዎ አጣሽ። በመጨረሻ በምን ተገኘሽ? ሌላ ተርሚናል በምን ተገኘሽ? ማታ ላይ ያገኙኝ። ማታ ላይ ያገኙኝ። ማታ ላይ ያገኙሽ? የት አገኙሽ? እዛው ተርሚናል ውስጥ ላይ ያገኙኝ። ኳታር አገኙኝ። እንዴ እንደምን እንደረ አመሰግናለሁ። ክብራን ተመርካቾቻችን እንዴ ይብራለም ዱባይ ጠፍታ ኳታር ተገኝቻለሁ ያለችው እውነት ነው ወሸረ? እንዴ ጭራሽ ኳታር ተገኘች? አይደለም ያልሽው ጭራሽ ኳታር ነው እኮ። እንደዛ አይደለማ። ኤርፖርት ኳታር ተገኘች በቃ። አንተ ውስጥ ለውስጥ እኮ የኔ ኳታር አለ እንዴ? ዱባይ ዱባይ ኤርፖርት ውስጥ ጠፍቼ ኳታር ተገኘ አይደል ያልሽው? የት ተገኘ ሲላት ኳታር ተገኘ ተገናኘው አለች። እኔ አንድ ጥያቄ በነ ጠይቀት ሁሉ ጊዜ ይጣ አይ ምንድነው እናንተ በወንድ አላችሁ እኛም በሴት አላችሁ ብለህ ከተመለስ አንድ አይነት ስለሆኑ ተርሚናሎቹ ለመመለስ ያስቸግራል። አዎ በጣም እሱም አይጠፋም። የገጠመኝ ነገርም ስላለ ነው። ግን እውነቷን ኳታር የተገኘችው እኔም እውነቷን ነው። እውነቷን ጠፋች ይጠፋል። ከዛ በኋላ ለምን የመጀመሪያ ቀን እኔ አንድ አፕል ልገዛ ብዬ ጠፍቻለሁ። ልክ ነው። አንድ አፕል ለምን ይጠፋል? ጠፍቻለሁ። እውነት እውነት አላመንክበትም? አምኜበት ካንተ ውሸት እስቲ ጠይቃት። ኳታር የተገኘሽበት ምክንያት ከነሱ ጋር አብረሽሽ ውስጥ ለብቻ ሄድሽ? ለብቻ? እውነት ነው? እውነት እውነት ነው? እውነት እውነት። እሺ ይብራለም ዱባይ ኤርፖርት የሴት ሽታም ጥሩ አይደል? ኳታር ተገኘ። ኳታር ተገኘ ያለችውን ነገር ጥላው እውነት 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 ያገኛል። ማርቆስ እውነት ነው? እውነት ነው ብለዋል። ይብራለም አሁን ያወራችሁ ነገር እውነት ነው ውሸት ነው? ጉድፈል ወይኔ የለም። ይብራለም ይሻላል። ክብር እውነት ነው? እውነት ነው? ይሄ ነው ይሄ ነው። እውነት ነው? አብራ ንገሪን፣ አብራሪልን። እውነት ነው? ኳታር ነው ዋናው ስራችን። የሄድንበት ምክንያት ትራንዚት ነበረ ዱባይ። ዲዩቲ ፍሪ ውስጥ ስዟዟር ፕሌን አመለጠኝ።
ከዛ በማታው ፕሌን ነው ተመልሼ ሄድኩት። ዋው ለብቻ ምን ያቄ ግን አለኝ ለሌላ ይብራለም ድሮ አብረን ስንሰራ አንድ ግሩፕ ነበር በጣም የሚያምር አራት ሴቶች እኔ አስተውሳለሁ ያ ግሩፕ እቴ አሉ ለምን አልቀጠላችሁ እንቻለን አው አስጥሮ ሐሳብ ሰጣቸው ማን ማን ታስተውሳቸው አለ አስተውሳቸው ሮማን የምትባል ልጅ ነበር ወለደች እኮ ታቋረጠ አቆመለ አሁን ታቋረጠ በታፈጣጠ አራት ናቸው እና ከና ለባበሳችሁ ነው መድረክ መምራበት ጊዜ በጥቁር በጥቁር ነው የሚለብሱት ቁመታቸው በጣም አንድ አይነት ነው በጣም የሚያምር ዳንስ ኮሪዮግራፊ ማን ነበር የሚሰራው ሁላችንም አንድ ላይ ሁላችንም ባትበተኑ ጥሩ ነው አሁንም ብትመጡልን አሁንም ባለሽበት ጅግ በጣም ቆንጆ ነሽ ስላገኘሁሽ በጣም ደስ ብሎኛል አብራችሁ ትወጡ ስለዚህ አብረው እንደሚመጡ ቃል ትገቢልናለሽ እንመጣለን በጣም አሪፍ እሺ እንደ አንድ በአንድ ነገር ለምና እንደው አንድ ነገር ይቻል በጣም ደስ ይላል በእናት ብራለምን ብቻ ማየት ይላል ዳንስ በተለይ ባህሉን ትችላለች ተቆጣጥሯል ዘመናዊ አንድ ደስ ያለ እሱ ወጭብጫባ ወጭብጫባ የይሼ ባባይ ቲቪ እናጣለሁ ወራለው ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ ባባይ ቲቪ ላይ አለሁ ራሴ አሌክስ ምድረፎ ጋሪ ለተቀደጂ ነው ደሙ ፍርፍሩ እውነት አውርቻለሁ ለልኝም ደሞ ለዋሽ ነው ሁሉም ምርጥ ነው እዚህ የሚገኘው በጣም ቀላል ነው ሾው ማዝናኝ ነው የምንገኘው ባባይ ቲቪ ነው ሃ ሁሉም ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታ ዋሸው እንዴ ነው ጨዋታ ዋሸው እንዴ ነው ጨዋታ ዋሸው እንዴ ነው ትሌ ኮባሌ እባላለሁኝ ዋሸው እንዴ ላይ እኖራለሁኝ አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ ማርቆስ ውራሌ ሆኜ ውራሌው እንደምታውቁኝ ውራሌው ጆንያ ይዤ ባባይ ቲቪ እመጣለሁኝ ውራሌው ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ ባባይ ቲቪ ላይ አለሁ ራሴ አሌክስ ምድረፎ ጋሪ ልትቀደጂ ነው ደሙ ፍርፍሩ እውነት አውርቻለሁ ለልኝም ደሞ ለዋሽ ነው ሁሉም ምርጥ ነው እዚህ የሚገኘው በጣም ቀላል ነው ሾው ማዝናኝ ነው የምንገኘው ባባይ ቲቪ ነው ሃ ሁሉም ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታ ዋሸው እንዴ ነው ጨዋታ ዋሸው እንዴ ነው ዋሸው እንዴ ላይ እኖራለሁኝ አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ ማርቆስ ውራሌ ሆኜ ውራሌው እንደምታውቁኝ ውራሌው ጆንያ ይዤ አባይ ቲቪ እመጣለሁኝ ውራሌው ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ አሌክስ እንዳለ ከነለዛሽ ነው ያለችው ስንወጣት ስምያል ሻንቺ ደግሞ ስታድጌት ይብራ አለምን እጅግ አድርገን እናመሰግናለን። ይብራ አለም እቺ ልጅ ፈርሚና ቀደም ሽልማት ይሰጠችልን በጣም ጎበዝ ባለፈው ሳምንት ቀርባ ጥሩ የውዝዋዜ ታለንት አላትና እንደው በእናንተ በኩል እዚህ ሙያው ላይ እንድትቀጥልበትና ልምዶች እንድታገኝ ምን ቃል ትገቢላታለሽ? በታግጂ እኔ የምትፈልገውን ነገር አደርግላታለሁ። በጣም ጥሩ። አሰለጥናታለሁ በምትፈልገው ሰዓት። ዋው! ስለዚህ በኋላ ስልክ ትለዋወጣላችሁ ማለት ነው። በምትፈልጊው ሰዓት ይብራለም ይኸው ቃል ገብታልሻለች። እናመሰግናለን። እሺ ተመልካቾቻችን ብታምንም ባታምንም ነው የምናልፈው። ቀድም የፍልፍሉ የኢብራሂምንና የአሌክሶን እንግዳ አቀረበን ነበር። አሁን ደግሞ የጥላውን ልፈነ የመስፍነንና የማርቆስን እንግዳ ወደዚህ እንጋብዛለን። ጋዜጠኛ አማረ አሰፋ ወደ መድረክ። ጋዜጠኛ አማረ አሰፋ ናዝሽ ጋር አማረ አሰፋ መጥቷል። አማረ አሰፋ ከሶስቱ መካከል ከአንዳቸው ጋር ነው ትክክለኛ ግንኙነት ያለው። ጥላውን ልፈነ አቤት
ጋዜጠኛ ማራ አሰፋ ከዚህ በፊት ኢንተርቪው ሊያደርገኝ ጠይቆኝ በሬዲዮ ኢንተርቪው አድርጎኝ በዛ ላይ ተዋል። እሺ ጋዜጠኛ ነው? አዎ ጋዜጠኛ። እሺ ሬዲዮ ኢንተርቪው አድርጎኝ ሄሊኮፕተር። መስፍኔ አማረ ላንተ ምንድነው? እና አሚ ምን ተዋወቀው? ኢትዮጵያ ቤተሰብ መምሪያ ያገናው ሙዚቃ ኪነስን ጀምር። እሺ ጎበዝ ድራመራችን ነው። እሺ ጎበዝ ድራመራችን ነው። ማርቆስ ወይ አማረ ላንተ ምንድነው? አማረ ለኔ ጓደኛዬ ነው። አዲስ ፈጠራ ሰርቶ ተተዋውቀን። እሺ ጋዜጠኛ አማረን ጥላሁን ጋዜጠኛ ነው ኢንተርቪው አርጎኛል ብሏል። መስፍኔ ደግሞ ቤተሰብ መምሪያ ጎበዝ ድራመር ነው ብሏል። ማርቆስ ደግሞ ጓደኛዬ ነው አዲስ የሚሰራው ፈጠራ አለ ብሏል። ጠይቋቸው። ጥሌ ምን ሬዲዮ ጣቢያ ነው የሚሰራው? እኔ ብዙ ጊዜ ሬዲዮ ጣቢያዎችን አላቃቸውም፣ ግን ዚንትንጋ በምን ዙሪያ ነው ኢንተርቪው ያለው? ቦታው ልንገርህ፣ አምባሳደር ጋ ድሮ እንትና ይነበረ ዛሚ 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 እኮ በምን ጉዳይ ነበር ኢንተርቪው ያደረገው? ቲ በኪነ ጥበብ ነው። እኔ ግንበኛ ነኝ። አዛን ግንበኛም ጥሩ ሙያ ነው። በሙዚቃ በሙዚቃዬ ፕሮፌሽናል ግንበኛነት ስንት ሰዓት ላይ ተላለፈ? ኧረ እኔ እንጃ ሰዓቱን ንገራችሁ። መስፍኔ ጋር ግቡ። መስፍኔ ቤተሰብ መምሪያ እየሰራን ጎበዝ። ቀኑ መቼ ነው? 10 አመት ይሆናል። ኢንተርቪው ከ10 አመት በፊት እሱ ጋዜጠኛ ያ ረበና ታፋል ፈታ ከእንትን ነው እንዴ? እንዴ ጋዜጠኛ ነው? ጋዜጣ አዟል። 19 አመቱ ጋዜጠኛ መሆን አይችልም። ይሄ ልጅ ተው፣ ችግር የለ አባ። እሺ 29 አመት አለ። ፕሮፕራይስ ምን ማነው? ፕሮፕራይስ ቤተሰብ መምሪያ። ቤተሰብ መምሪያ ድራመር ነው። ድራመር ነበር። አዎ ጀግና ድራመራችን ነው። በእውነት ባህል ዘመናዊ ድራማ የሚጫወት ሁለት ነው የሚጫወተው የባህሉ የፍየል ነው የበሬ ቆዳ ነው? መስፍን እኔ ማቅ ይመስለኝ ነበር። ማርክ የምን ፈጠራ ነው? አዲስ ፈጠራ ማለት ለምሳሌ እንዳንተ አይነቱ ለምሳሌ ሰው ሰራ ሊል ነው እንዴ? አይደለም። እስቲ ተይ እንጉዳይ። እሺ እኮስ ያስቸርሽ ማርክ በቃ ፈጠራ አይሰራም። አንተ በምን ተተዋወቅህ እኮ ነው? በምን ተተዋወቅህ? በምን ተተዋወቅህ? እና እኔ አዲስ ፈጠራ እየሰራሁ ነው አለኝና ምን አይነት ፈጠራ ስለው፣ አረ እንደዚህ ቀለል የሚያደርግ ለምሳሌ አበበ በሶ በላን፣ በጽሁፍ የሚከብደው ሰው ካለ በጥብጦ የሚያሳይ እንደዚህ በተርጉሙ ይሰጣል። እሱ በሶን ትበላለህ። አይ ጨረሳችሁ? ተነጋገሩ። እሺ ተነጋገሩ። አማረ ከማን ጋር ነው ትክክለኛ ግንኙነት ያለው? ይኸውልህ ሰማ ጥላውን ፈጽሞ ያውቀው እሱ ዛሚ ተዋት። ሄሊኮፕተርም ደግሞ ልጁ ድራም በህይወቱ መጥቶ ያውቃል። ድቤን ተዋት። ድቤንም ተዋት። ማርክ ደግሞ ያቺ ግን ማ ጥራቅምቦ እሷ ናት። እሷ ናት የስራ ፈጠራ። እሷ ናት። ይብራለም አንቺስ ምን አልሽ? ስለዚህ ጋዜጠኛ አማረ ትክክለኛ ግንኙነት ያለው ከማርቆስ ጋር ነው ብለዋል። አማረ እንኳን ደህና መጣ። እንኳን ደህና ቆያችሁ። ሰላም ነው ሆይ? አለሁ እግዚአብሔር ይመስገን። ስራ በጣም ቆንጆ ነው። ከሶስቱ መካከል ትክክለኛ ግንኙነት ያለ ከማን ጋር ነው? በትክክል መልሰውታል። ከኮሜዲያን ማርቆስ ጋር ነው። አማረ ንገረን። በጣም ነው የሚገርመው። አማረ እና ጓደኞቹ 3-4 ጓደኞቹ እዚሁ አልፎ ዘንጻ 5ኛ ላይ የተለያዩ ድርሰቶች፣ ግጥሞች፣ ስነ ጽሁፎች፣ ልቦወለዶች ይጻፋሉ። ነገር ግን የእኛ ሀገር ሰዎች ማለትም ኢትዮጵያኖች በብዛት ከማንበብ ማዳመጥን ነው የሚያዩት እና ስራም ስለሚበዛ ህይወትም ኑሮም ከባድ ስለሆነ ለዚህ ምን እንፍጠር፣ ምን ሶሉሽን እናምጣ አሉ እና ከጓደኞቹ ጋር ሆነው አንድ ድርጅት አቋቋሙ። ምንድን ነው ይሄ? ጽሁፎችን ወደ ትረካ በማድረግ ወይም በንባብ በማድረግ ለማህበረሰቡ በስልካችን 100 መጽሐፍ በአንድ ስልክ ይዘን እንድንዞር ካደረጉ መካከል ነው። አንድ ቀን መንገድ ላይ ተዋወቅኳቸውና እንዲህ አይነት ፈጠራ እንሰራለን እናጎብኝም ብለው ጎበኘዋቸው። ሌላውን ደግሞ ያው እሱ ይነግራቸዋል። እውነት ነው፣ ከሱ ጋር ነው። እሺ፣ በጣም አማረ ንገረን እንግዲህ። አመሰግናለሁ። እንግዲህ የእኛ ካምፓኒ ግዙፍ ዲጂታል ሰርቪስ ይባላል። ፕሮዳክታችን አፍሮሪድ የተሰኘ የሞባይል መተግበሪያ ነው። ይህም የመጽሐፍ መተግበሪያ
በዋናነት መጽሐፍን በኦዲዮና በኢቡክ ተደራሽ ማድረግ ላይ ነው እየሰራን ያለ ነው። በእኛ ሀገር እንግዲህ በርካታ ኢትዮጵያ አንዱ መተዋወቀበት በስነ ጽሁፉ በተለይ ትልቅ ሀብት ነው ያለንና ይሄ ስነ ጽሁፍ ደግሞ በተለይ ያንዳንዱ ዘመናት ያንዳንዱ ያለፉ ከነገስታቱ ጀምሮ የመጡ ዘመናቶችን ስናይ ለስነ ጽሁፍ ወርቃማ የሚባል ጊዜ ያላቸው አሉ። ከዛም አልፎ ደግሞ በስነ ጽሁፉ ላይ ትልቅ አደጋ የተደቀነበት ጊዜንም እናስታውሳለን። ሌላው ድል ምንድነው? ከኦዲዮ አንጻር ሰዎች መኪና እየነዱ የተንቀሳቀሱ ታክሲ ላይ ሆኖ አንድ ሰው ካራብሳ መገናኛ ሲደርስ አንድ መጽሐፍ ጨርሶ መጣ ማለት ነው። ስለዚህ ጊዜ የለኝምና አላነብም የሚል ምክንያት የለም። የልጆች መጽሐፍም አለን። በተለያዩ ቋንቋ የተጻፉ መጽሐፍቶችም አሉን። በርካታ ደራሲዎች ትልቅ ተነሳሽነት ፈጥሮባቸው እየጻፉ ነው ማለት ይቻላል። ሌሎችም ሲመጡ ከዚህ በኋላ ለመቀበል ዝግጁ ናቸው። ይሄ ራስ አሁን ያቀረበልን እኮ በሁለት ክፍል የሚቀርብ ትረካ ነው። አራፍ ያቀርባል። በጣም ቆንጆ ነገር ነው እንዳለው ነው። በጣም ጥሩ ነገር ነው። እሺ የኔ ጥያቄ ምንድነው መሰለህ? ሁለት ነገሮች ናቸው። ፓተንት እንዴት ነው የሚታየውና ሁለተኛው ደግሞ እኛ አጫጭር መጣጥፎችን መጻፍ እንፈልጋለን ጋዜጣ ላይ ምናምን ከመንሰጥ ወደ እናንተ ጋር መተን ይሄን ማድረግ እንችላለን። ለምሳሌ 6 ፔጅ 4 ፔጆች አጫጭር ታሪክ ፓተንት ደግሞ እንዴት ነው የሚታየው? እንግዲህ ወደኛ ሲመጣ ማንኛውም ደራሲ በተለይ ኮፒራይትን በተመለከተ የራሱ ነው። እኛ የምንመጣው እኛ እንደ ፕሮቫይደር ወይም አድራሽ ሆነን ነው የምንገኘው እንጂ በደራሲው ስም ነው። ያለም ደግሞ የደራሲው ተወካይ ካለ ህጋዊ የሆነ የውክልና ሰነድ ያለው ሰው በውክልናው መሰረት ነው ፓተንቱን ይዞት ሊቀጥል የሚችለው። ከዛ ውጭ ፓተንት ጋር ተያይዞ ተቋሙ የሚገባው ነገር የለም። ጥቅምን በተመለከተ ግን የውል ስምምነት አለን። ከእያንዳንዱ ደራሲ ጋር በስምምነት ነው የምንቀጥለው ማለት ነው። ስለዚህ አጫጭር እንትኖችንም የግድ መብዛት የለበትም። አሁን እድሉ ምንድን ነው? ብዙ ደራሲዎች 3-4 ስራዎችን ወጎችን ምናምን በአንድ አድርገው አምጥተው ሊያሳትሙ ይችላሉ። እነሱ የራሳቸው ኦዲያንስ እስካላቸው ድረስ የራሳቸው ተጠቃሚ እስካላቸው ድረስ ማሳተም ይችላሉ ማለት ነው። ብኛ ነው። ስለዚህ አትልም ነው ያልከኛል። ትችላለህ ያለው በጣም አሪፍ ነገር። በጣም እናመሰግናለን። መጪው ደግሞ የክረምት ወቅት ስለሆነ በጣም አሪፍ አማራጭ ነው። በጣም እናመሰግናለን። ጋዜጠኛ ማረ መጪጫ ባንሸኘዋለን። አዎ ስለዚህ አየህ አሁን ገባህ አይደል? ጥንቅቅ። አሁን አንተ ቼ 6 ገጽዋ ካሳንቼስ መናኸሪያ ጋር ተወርዳል። እናመሰግናለን። እሺ እሺ። ተመልካቾቻችን እስካሁን ባለው ነጥብ 3 እኩል ሆነዋል። 3 እኩል ሆነዋል። በማስከተል ወደ ዋሻው እንደ እናልፋለን። ማርቆስ። አቤት። 3 እኩል ናችሁ። ታሪክ ነገረን። ችግር የለውም። 3 እኩል ነው። በ2002 ምርጫ በክፍለ ከተማዬ አሟይ ተመራጭ ሆኜ ተወዳድሬያለሁ። አቤት ያለው እኮ ነገር የለም ማለት ነው። በ2002 ወይኔ አንተ በ2002 ተመራጭ ነበር። በ2007 ደግሞ በ2002 ነው ተመራጭ ነበር። ጠይቁት ወረዳ አሟይ ይብራለ ወረዳ ወረዳው ምን አሟይ አሟይ ማሟላት ማለት የማሟያ ምርጫ ማሟያ ምርጫ አይ ማሟያ የምንም ፓርቲ ወክለ አረ በግሌ ነው በግል አይ የግል ማሟያ ማለት በግል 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 ሰጃ ተወዳዳሪ ምልክትም የለህ አረ አለ ምንድን ነበር ቧንቧ በሌለዋ እሺ የኔ ባለ 4 ኢንቹ እስከይት ይብራለም ቧንቧ ለምልክትም ቧንቧ ነበር እና ተመረጥ እንዴ 700 ሰው አስፈርሜ ሰፈር ውስጥ ማለት ከንፋስ ስልክ ላፍቶ ውስጥ 750 ሰው አስፈርሜ እየዞርኩ የግል ተወዳዳሪ ነኝ ብዬ ከዛ ያው መለያዬ ቧንቧ በ2002 እዚህ ላችኋል። ቧንቧን ለምን መረጥክ? አጋጣሚ ሆኖ እኛ ሰፈር የውሃ እጥረት ነበር፣ የኢትዮጵያም ችግር ነበረ። በየቤቱ ቧንቧ። የምርጫው ቀን መቼ ነው? የምርጫው ቀን ማክሰኞ ቀኑ ማርቆስ የ2002 የማሟያ ምርጫ ላይ እጩ ተወዳዳሪ ሆኜ ቀርብ ያለው ያለውን ቧንቧውንም አስገባለሁ። ቧንቧ በሚል እውነት ነው ውሸት ነው?
አይ ማክሰኞ ቀን ምርጫ የለም ምርጫ ይሆናል እንጂ ምርጫ የለም ማክሰኞ ፕሮግራም ነው አይ ይብራለም አንቺው መልሽ 2002 ሊሆን ይችላል ማሙያ ምርጫ ሊገባ ይችላል ነገር ግን ማክሰኞ ቀን በኢትዮጵያ ታሪክ ውስጥ ምርጫ ተደርጎ ያቀ እሁድ ቀን የሚደረግ እዛው ባምባው ያለው ግን በርግጠኝነት አይደለም በቃ ማክሰኞ እንዴ ባምባ ባምባ ሰኞ ቀን ምርጫ ባለ ነው ምርጫ ነበር አይ አዎ ሰኞ ቀን እኮ ነው እሁድ ሰው ወደ የእምነት ተቋማቱ ስለሚሄድ ያንን እንትን ማክሰኞ ደግሞ የሙስሊም በዓል ነበር የሙስሊም በዓል ነበር ብቻ እኛ እየተማከርን ነው እኔ ውሸት እኔም ውሸት አሌክስ ይሄ ቧንቧውን አንበርክኩኝ እንጂ ይሄ ልጅ የማይገባበት የለም አይደለም ቧንቧው እንደ ልማዱ ባዶውን ከፍቶ ይኩረፍረፈኝ እንዴ ልክ ናችሁ ውሸት ቧንቧ የግል ተወዳዳሪ ቧንቧ ማርቆስ የ2002 የማሞያ ምርጫ ላይ ቧንቧ ወይ ቧንቧ ቤቱን ሳይሞላ የቀረ ምርጫ ሀብታም እንደሆነ አትፈልጉ በቃ የምርጫ እጩ ተወዳዳሪ ነበር ይሄንን ያለውን ፍልፍሉ ይብራለምና አሌክስ ውሸት ነው ብለውታል ውሸት ነው ብለዋል ማርቆስ የ2002 እጩ ተወዳዳሪ ነበር ተብር ቆበል ውሸት ነው ይሄን በላረ መስለክ ምርጫ ቦርድ ለምን አዎ ሲ እስካይ አጥነኝ ያንቺ ተብርኪ ቧንቧ የምን አነሳሳኪ እንደው በቃ ሰው በቧንቧ ቢወዳደር ያሸንፍ ይመስለኛል በሁለት ሹ አንተ ራስህ ለዚህ ፕሮግራም ለመቅረብ የምርጫ ምልክት ቧንቧ ለምን አረግ ቢያንስ እንደው ችግሩን እፈታለሁ እፈታለሁ በይ ይሄን ነገር ከዚህ በፊት አማክሮኛል ማርቆስ እንዴት ቧንቧ ያልኩት ሌላ ምልክት አርጎ ነበር የወጣው ምን ኤሌክትሪክ ብሎ ነበር ምልክቱ ኢትዮጵያን ህዝብ እንዳላስ ይዟል ኤሌክትሪክ ብሎ ለምን ስለሌለ ቃል ገብቶ ነው እሺ እናመሰግናለን እስካሁን ባለው ነጥብ የፍልፍሉ የኢብራሂምና ያለክሶ ቡድን 4-3 እየመሩ ነው 4-3 አፈረን ፍልፍሉ ታሪክ ነገር እሺ የማላውቀውን ሰላም አይሰልፍ ውጭ ሀገር መርቻለሁ ጥያቄ ማርክ ጠይቀው ድገመው እኔ መጫወት ጥያቄ እስኪ ድገመው የማላውቀውን ሰላማዊ ሰልፍ ውጭ ሀገር መርቻለሁ በፈረንጅኛ ባበሽኛ በፈረንጅኛ ነው መራው ባበሽኛ ወጣ ገባ የውጭ ሀገር ፈረንጆች ናቸው ወይስ ኢትዮጵያ ፈረንጆች ሰልፍ ነው ያበሽው የፈረንጆች የት ሀገር ሲያትል አሜሪካ መርቻለሁ ህዝብ ተሰብስቦ ነበረ? አዎ። እሺ ምን ብለህ መፈክሩን አስጀመርከው? እኔ ራስ በሚለውን ቃል እያልኩኝ አስጀመርኩ። እነሱም እየተከተሉ እንግሊዘኛው ወይ እንግሊዘኛም ባትችል አንበ ምልክን ቋንቋውን ነገር። ስትመጣበት ከሁለዚ እንግሊዘኛው እሱን መራውኝ ከመሬ ነው። እሺ መስፈሬ ጠይቁት። እንግሊዘኛው እስኪ አንድ ቃላት። እንግሊዘኛውን አንድ ቃላት ከተረከምካት ቃል አንድ ቃል። Everybody said hey hey. ከዛም በኋላ ከሰልፈኞቹ ውስጥ ምን አሉ? እነሱ ምን የምለውን እየደገሙ ሄ ሄ አሉ። እናመሰግናለን እናመሰግናለን። ፍልፍሉ አሜሪካን ሀገር ሲያትል ውስጥ የውጭ ሀገር ሰልፍ ከፊቶኛ መርቻለሁ ያለው እውነት ነው ውሸት ነው? እውነት አብራቸው ተጠራ አብራቸው ትሪ እውነት ነው እንዴ? ለምን እንደሆነ ታውቃለህ? ኢዝ ኮሜዲ አይ አንተ ደግሞ እኔ እንዴ አይደለም ልትለይ ነው? ሲያትል ሰልፈኞች ቢያገኝ ፍልፍሉ ገብቶ ከፊት እንደዛ እንደሚል እርግጠኝ እኔ እርግጠኝ ግድም ያረጋል። ኢጎ የለውም ፍልፍሉ እኮ በጣም ያረጋል። እኔ እንደዚህ ነው የሚሰማኝ ነው ያረጋል። እዛኔ የመኪና ፓርኪንግ ስለሆነ እንት ሲላ ለሙድ እንደውም እኔም ብኖረው አብሬው አረግ ነበር። ምን ትል ነበር? አይ ቆይ ከየሌላ ይሩ ይሄ ማለት እኮ ያለው ይሄ ነው። ማርቆስ ምን አልክ? ምን አልክ? ንገረ ተስማማችሁ? በቃ እሺ ልስማ። ማርቆስ አይ ቆይ ቀደም ማስበለታችሁኛል። እኛ አላስበላለን አይደለም ከእንዴ ኦባማ ፊት ሊሆን እኮ ይችላል መተቆሙ። አይ ሲያትል ነው ያለው። ሲያትል እኮ ስለነበረ እዛ ስለነበረ አዎ ኢትዮጵያ ያለ እዛ ስለነበረ በየግል ነገሩኝ። እሺ በየግል ምን አልክ? እውነት መስፍኔ ምን አልክ? እንደ መስፍኔ ምን አልክ? እውነት እስኪ ሊያው ይንሳው እስኪ። እኔ ግን ውሸት ነው ውሸት። አዎ ማርቆስ ምን አልክ? ማርቂ
መምራት ኮምርሽል ከፊት ከፍታቸው ሰላም ሰጥ ሲሄዱ ከፊት ብልፍሉ ታቋል ይሄው ናቸው ሊሊች ይልክ ምን አልከ ጠላው በድጋሚ ናቸው እኮ ምንድነው እነት ነው እነት ለማስፈኔ እሺ ምን እሺ እነት እነት ነው እነት ትገሙልኝ እስቲ እነት እነት ነው እነት እነት ነው ያረጋዋል በረከት ፍልፍሉ ሲያተል ውስጥ ለታገል ሰልፍ መርቻለሁ ያለውን ከብዙ ክርክር ያዳቦ ረፋም ሊሆን ይችላል እነት ከብዙ ክርክር በኋላ ጥላውን ልፈነ መስፈኔና ማርቆስ እነት ነው ብለዋል ፍልፍሉ አሁን ያወራው ነገር እነት ነው ውሸት ነው እግዚአብሔር አምላክ ይሄን አጠፋ ያ እነት ነው እነት ነው አው ያረባል ማርክዬ ያረባል ያረባል ግን አስከበርከን ቁጥሩን ቁጥሩን አንድ ያስ እነቱ ምን እንደሆነ እንወቀው ፍልፍሉ ነገር እነቱ አው ወደዛ ወደ ስራ እየሄድኩኝ ሹም ነበር ማከብረው ወንድሜ ነው ባለ ሁለተኛ ነው ከሱ ጋር ሆነ ሰላማዊ ሰልፍ እንዴት ተሰብስበው ስቴጅ አለ እና መፈክሮች ይዘዋል ንግግር እያደረጉ ነው በሜጋፎን እቺ ባሉ አሉ እያደረጉ ነው ከሸዋጁን መንጠቄ ገባው ስቴጅ ላይ እና ከነጮቹ ተቀበልኩኝ everybody said hey said hey like everybody hey hey again ha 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 ከዛ ሸዋው ጎትቶ አስወጣ አላማውን አላውቀው አላማውን ሳታውቀው ካምባላ በረከት እናገኘው እቺን ግን ያልኩት በዬ ለመሰለ አሁን እኛ ገርም እማናውቀው ነገር ሳናውቅ ነው ተቀላቅለንም ስለዚህ ይሄ ይሻላል አ አጥለ ጥሩ መልክት ያ እኛ ገር ላይ ምን ይሁን ምን አናውቅም ሆ በሉ ካሉን ሆ ሀ በሉ ካሉን ሀ አላማ አይገባም አ ይ ሰድ ሄይ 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 አመሰግናለን አራት ኩሎ ነው አራት ኩሎ ተመልካቾቻችን ዛሬም ፉክክሩን በጣም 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 ከፍተኛ የሆነ ፉክክር ነው አራት ኩሎ ነው አሁን የመለያው ታዋቂ ኡነታ ነው ይሄን ታዋቂ ኡነታ ማቀርብ ወኔ ነኝ አዎ ስለዚህ ስትጠይቁኝ ስድስታችሁ ነው የምትጠይቁኝ ስትወስኑ ግን እውነት ወይ ሙሸት ብላችሁ ግን በየግሩፓችሁ ነው በግሩፓችሁ ነው የምትወስኑት አቀርባለሁ በድሮ ጊዜ ነው በወቅቱ የነበረ እዚሁ አዲስ አበባ ውስጥ ነው የዘመኑ አሪፍ ወይም የዘመኑ አራዳ አንድ ግለሰብ ፓርላማውን የኔ ቤት ነው ብሎ ሸጦታል ድሮ ጊዜ ከልፍል ይሆነ እሺ እንዴት ጠላውን ሊበላው ነው ይሄን ፓርላማውን 4 ኪሎ ያለው የኔ ቤት ነው ብሎ ሸጦታል የዛን ጊዜ አራዳ የነበረው አሪፍ የዘመኑ አራዳ የነበረው በማን ሰዓት ነው በንጉሱ ጊዜ ጠይቁ ሸጠው ኦሬዲ በዛ ምን የደለላለት ይዝ ነው ሸጦታል የኔ ነው ብሎ አሳምኗቸው ማለት ነው ያሳመናቸው ምንድነው አይደለም እዛው ያሳመናቸው ምንድነው ሰዓቱ ደውል ነበረው የፓርላማው ሰዓት ማለት ነው እና ከፓርላማው እዛው ፍለፊት ካፌዎች ነበሩ እዛ ቁጭ ያሉ ናቸው ነጋዴዎች ናቸው እነሱ ይሄ ቤት የኔ ነው አለና ሰዓት የሚደወልበትን ሰዓት ስለሚያቅ ደውየው ልምጣለ ሄዶ ዞር ነው ያለው ወራው ይዋል ሲመለስ ብር አዘጋጅተው ቀብድ ነው ሰጡት ሸጠው ማውራ በግል መማክር አንድ ቆይ አንዴ እነሱ ይነጋገሩ ቅድሚያ እነቱ ሸት ተነጋገሩ አይ ቆይ እንዴ እነሱ እሺ እሺ ተነጋገሩ እንዴ ናራ ቆይ ይነጋገሩ ኧረ በንጉሱ ሰዓት የነነ ሲያወሩኝ ወሬ ስምቻለሁ እነት ነው ምን አላችሁ አይ እነት እነት ይብራለሁ እነት አ አጨብጭቦታል ኧረ ነ ፍልፍሉ ይብራለምና አሌክስ እነት ነው ብለዋል እናንተ እነት ነው ሸት ነው ምንድን ነው እውነት ሊመስለኝ ይችላል ለምንድን ነው መሰለኝ ግን በድያ ቅነቱ ስላለ ሰዎች ሊያምኑት ይችላል ግን ፓርላማውን ደውዬ ልምጣል ተዋጠልኝ ካርታውን አምጣላለው ምሻጮ ውሸት ነው ገዥው አኮስ ነው ካርታውን አምጣ
ኤቪደንስ በሌለበት እንደዚህ እንደበጓጋ እንዲያት ግን የድሮ ሰው ግን እንደዛ ደግሞ እነት ነው ይችላል እነት ነው ይችላል አረባክ ያለ ወረቀት ምስኪን ነው አይ በግዚያው አረ ሲሸጥ ጓንድ ያልቆየም ምስኪን ነው አይደለም ለግን ምስኪን አፈር ሶስቴ ያስፈረመው እነት መስተኛ አይደል እነት ነው እኔ ሁለታችን እነት ነው የኔ እኔ እነት ፐርሰናል ውሸት ውሸት እኔ እነት ነው እነት ነው እንደውም ማቆ መሰለኝ ሰውዬ በአብላጫ ድምጽ እነት ነው ብለዋል እነት ነው ብለዋል እነት ነው ብለዋል በድሮ ጊዜ በወቅቱ የነበረ የዘመኑ አሪፍ ወይም የዘመኑ አራዳ አጭቤ አራዳ ነው እንጂ አሪፍ ነው አሪፍ ነው እንጂ ያው ፍልፌ በለው ፓርላማውን የኔብን የኔቤት ነው ብሎ ሸጦታል ያልኩትን ፍልፍሉ ይብራለምና አሌክስ እውነት ነው ብለዋል ማርቆስ መስፍንና ጥላውን ልፈነ ባብላጫ ድምጽ እውነት ነው ብለዋል የፓርላማው ሽያጭ እውነት ነው ውሸት ነው አይ ማ እውነት ነው በነገራችን ላይ ሰውየው ተስፋዬ ፒስኮር ይባላል የአራት ኪሎ ልጅ አራት ኪሎ 07 ቀበሌ ባንክ ሜዳ ወይም ከሶዶ ሰፈር በላይ አሁን ልጆቹም አሉ በነገራችን ላይ ሸጦት ከዛ በኋላ ሰዎቹ ክስ አቀረቡና ተያዛሉ ያው ከዚህ በኋላ ያለው አባባል ነው ተይዞ ንጉሱ ፊት ቀረባል ናስ እንዴት ደፍሮ ሊሸጦች አለ ብለው ቀረበ ለምን እንደነ ሸትከው ሲሉት ደረቱን ነፍቶ እንዴ ያባቴ ንብረት ነው ሸትኩት አለ ያባቴ ንብረት ነው ሸትኩት አባቴ ማን ነው እርሶ ስለዚ ስለዚ ስንት ሸጠው አልነግረህም ድጋግመው ነው እንዴ ድጋሚ ከሸጠው እንነማርቆ በማንኛውም ተስፋ የፊስኮር ይባላል ልጆቹም አሁን በህይወት አሉ 4 ኪሎ አካባቢ ነው አንድ ቀን ካገኘናቸው አምጣናቸው እናወራቸዋለን ማለት ነው። እኔ ግን ስለናደ ነው ባለቤቱ አዝኖበት ነው ማለት ነው አሁን እዛ ፓርላማ። ክብራትና ክብራን ተመልካቾቻችን 5 ኪሎ ነው አለ 5 ኪሎ ነው አለ። ተመልካቾቻችን በዛሬው ፕሮግራማችን ዘና ያላችሁ እንደሆነ እናምናለን። የዛሬው ውጤት 4 ኪሎ በጣም ጠንካራ ተፎካካሪዎች ናቸው። የዛሬው ፕሮግራማችን ምርጥ እውነት አሞራ በሰማይ ሲያይሽዋለ አሞራ በሰማይ ሲያይሽዋለ ጥለዬ በሰማይ ሲያይሽዋለ አሞራ በሰማይ ሲያይሽዋለ ከላይ ሆኖ በሄሊኮፕተር ቆይ ያለ አሞራ የሄሊኮፕተሯ የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ የማሞያ ምርጫ ቧንቧ ተመልካቾቻችን በዛሬው ፕሮግራማችን ዘና እንዳላችሁ እናምናለን እንግዶቻችንን ይብራ ዓለምና መስፍኔን እጅግ አድርገን እናመሰግናቸዋለን ሳምንት ሌሎች እንግዶችን ይዘን እንጠብቃቸዋለን በአባይ ቲቪ የዩቲዩብ ቻናል ፕሮግራማችንን ለምትከታተሉ ምርጥ ነው እዚህ የሚገኘው የምናካሄደው ጨዋታ ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው ዋሻውንዴላይ እኖራለሁኝ አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ ማርቆስ ውራሌ ሆኜ ውራሌው እንደምታውቁኝ ውራሌው ጆንያ ይዤ አባይ ቲቪ እመጣለሁኝ ውራሌው ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ አሌክስ ምድረፎ ጋሪ ልትቀደጂ ነው ደሞ ፍርፍሩ እውነት አውርቻ አልሆነልኝም ደሞ ለዋሽ ነው ሁሉም ምርጥ ነው እዚህ የሚገኘው በጣም ቀላል ነው ሾው ማዝናኝ ነው የምንገኘው በአባይ ቲቪ ነው ሁሉም ምርጥ ነው እዚህ የሚገኘው የምናካሄደው ጨዋታ ዋሻውንዴላይ እኖራለሁኝ አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ ማርቆስ ውራሌ ሆኜ ውራሌው እንደምታውቁኝ ውራሌው ጆንያ ይዤ አባይ ቲቪ እመጣለሁኝ ውራሌው ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ አሌክስ ምድረፎ ጋሪ ልትቀደጂ ነው ደሞ ፍርፍሩ
እውነት አውርቻ አልወለልኝም ደሞ ነው አሽ ነው ሁሉ ምርጥ ነው ምርጥ ነው በጣም ቀላል ነው ሾው ማዝናኝ ነው የምንገኘው ባባይ ቲቪ ነው ሁሉ ምርጥ ነው ምርጥ ነው እዚህ የሚገኘው